Mamie, bakalım gidelim sonra kaydelim. Mamie videonun sana wanti tekinden zari sözlerine kanat Ne yapıyorsun? በጣም ቻሌንጅ የሚያርክ ስራ ነበር የሰራ ነው እንግዲህ ቤት እንግዲህ ጭቃው ይሄን ይመስላል እንግዲህ መልካም ጭቃ ነው በእውነት ያጋጠመን እንዴ ነበር ባጠቃላይ ቀረጻው እንዴት አየሽ ወይ በጣም ደስ ይላል በጣም ከምልህ በላይ ማለት ነው አድካሚ ነው ምናምን ደስ ይላል በጣም ለዮቲ እንደዚህ ነገር አታልፈላ ማሚዬን የሰራነው ወንጭ እንገኛለን አባተ ገበ አክተሩ አለች ዲዛይነር ሰሊና አለች ጋይዳችን አለ ሹፌሩ አለ ካሜራማናችን አለ ድሮን ኦፕሬተራችን ቃል አለ አራት ሰዓት ተብለን እየመጣ ነው ካሜራማን አለ እዚህ ማለት ገና ከዚህ በኋላ አንድ ሰዓት ከዚህ በኋላ አንድ ሰዓት የእግር መንገድ ይቀረናል ደምን ሰጣለን በጣም አሪፍ ነገር ይዘላችሁን መጣለን ጠብቁ ደምን ሰጣለን ህዝቡም ተቀብሎ እንደው በጣም አሪፍ ስራ ነው አንደኛ ባህሉንም ያንጸባርቅ ሲቀጥል ደግሞ ከኢትዮጵያ ውጪ ወጣ ባህል ለማስተላለፍ ታንዛኒያ ድረስ ያደረግነው ጉብኝት በጣም ታንዛኒያ ነው ወንጭ ቀየረ ወንጭ ሆነናል ወንጭ ብለናል ይቀርበለ ቀየረ እሺ በታንዛኒያ ያበረን ቆይታ ተሰናው ወንጭ መተናል ወንጭ ላይ አርፈን በጣም አሪፍ ነገር ሰርተናል ደሞ ደስ የሚሉ ክሮች ናቸው ያው ካንተም ጭምር ያው ይሄ ነው ፈታኙ ቦታ ማለት ያስ ቀስ ያስ እዚህ ጋር እንደዚህ ስትወጣና በጣም ቻሌንጅ አለው እንግዲህ በጣም ምናምን እንደዚህ ወርወራ እንዴት ነው ግን አድካሚ ነው ወይኔ እግዚአብሔር ድረስ አድካሚ ነው እያቄ ራስን ጣብ እግዚአብሔር ጠንካራ ነሽ ግን ወይኔ እግዚአብሔር አንተ አልገባም በዚህ ልጅ እንትን ምርኩዝ እናት ነው ያደረስኩት ብዬ እመሰክራለሁ ከዛ ጀርባ ነው የምትሆኑት? አዎ በዚህ
አይንም ባርክ ያምን አሁን ነገር አንተ ቀርደሽ አይደለም መሸጨለመ ነው ምልክ እኛ መስል ታርጎሽ አክታርኪ ነው ጀምር ያለው ሬክ ይባታ አትጣብኝ ከፍሬ የቪዲዮአችንን ስራ እንግዲህ እስከ ማታ የቀጠቀጥን ነው የተቀጠቀጥን ነው በዛውም የተቀጠቀጥን ነው ካፍ ካፍ በላን ተራስ ቀረብ በል ፍሬ ፍሬ ውስጥ ያለ ሰው ማን አለ አንድ ጀቶ ወርውሪ ማልሰሽ አንተ ልጅ አቀራረጹ ልክ ነው ግን ጤነኛ ነው ሳከኝ አራስ ግደኛ ፍት ያለ ይኑ ልጅ አይደለም ብዙ አትንቀሳቀስ ፍሬ ፍቅር ዳርቡ ወሩ ወሩ ጨዋታው እርሶ እንዴት ነው አሁን እዚህ አርቱ ላይ ያለው ነገር እንዴት ያዩታል ለኢትዮጵያ ሙዚቃ እንዴት ይገልጹታል እሱ ካንዴ በኦሮሞኛ ልጅላለው አማርኛ እንደም ብዙ ግር ይለኛል ለነገሩ አንቺ ነህ ለማሪፋ ካምፒ ሳተፈ ሰዎች አሉ እዚህ ቪዲዮ ላይ በጣም ፍቅርም ቢሆን በጣም ደከመ ሌሎች የፕሮዳክሽን ክሩ ዲዛይነሮች በጣም ደከመ ሰራው እና ቆንጆ ስራ ይሆናል ብዬ አምናለሁ ከውድድ የተለየ ምን ነገር ይዞ ይመጣል በታስባለ ከውድድ የተለየ በጣም ብዙ ነገር ለየት ያለ ነገር ይኖራል ብዬ አስባለሁ ሙዚካሊም በሙዚቃም ሰምሃው ለየት ለማድረግ ሞክራል በሐድ ዘመናዊ ለማድረግ ሞክራናል ቪዲዮውን እዚህ ድረስ የመጣንበት አላማ ይሄንን ተፈጥሯዊ ውበት የሚገርም ተፈጥሮ ያለው ቦታ ለተጠቅመን የሚያምር ነገር ለመስራት ሙሉ በሙሉ ባህላዊ በሆኑ ልብሶች ዲዛይነሮችን ሰሊና አለች በጣም ይገራረም ባህላዊ ልብሶችን እየሰራችልን እዚህ አብራን ተገኝታ ኮስቲሙንም እየሰራች ያለች እሷ ነች ልብሶችሽ እንደ ዲዛይነርነትሽ ምን ነው የተለየ ነገር ያማምራሉ እንዴ እንደማያቸውና እንዴት ነው ምን የተለየ ነገር እንጠብቅ እዚህኛው ክሊፕ ላይ ምን የተለየ አልባሳት ይዘሽ ተገኝተሻል? እንዳየው ነው ማለት ነው ነው አይደለም ህዙ ለህዙ እሺ ታውታላችሁ ያዩታል ያው ያምራል ሁለት ዳይሬክተር ሆነብኝና ተቸገርኩኝ ግን ኦኬ እንጂ ያ የሚያማምር ነገር ሰርቻለሁ ብዬ አስባለሁ ትከጅራለህ ትደሰታለህ ወይ ነው አንተ ሙዴ አባቴን ባስ ነበር ግዴታ እንዴ ነበር ሲንጀን ፈቻልኩ ዘፋን አንዴ አትስ ሞለ መስኮት ደበር አ ቻሌንጅ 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 ለፈልደኛ ስለሆንክ በጣ እና ፍቅርስ ሰው የደሜናት በሌላ መንገድ ነው በሌላ መንገድ ናቸው እነሱ ተው እንጂ አንተ ትቀርጻለህ ገና ቆይ አሁን የተዘረሩ ነፍሰዎች አገኘልህ ፊልም ራስ እንደዚህ ይሰራል ከብዳል አይ በጣም ከባድ ነው ለምን ለምን አትያዙም ታዲያ
አት ፊልም እየሰራው መሰለክ እንዴ? ምን እንደ መግሰብ? ደፋሪ ልሻለሽ። ወይ ማይ ማይ ታ ረቶይ ወሞቴል ሌላ መንገድ የለም። ሁሉም ክሩ በጣም በከባድ መስዋዕትነት እየሰራ ነው የሚገኘው። በጣም አድካሚ ቦታ ነው። እንደምትመለከቱት አሜዚንግ የሆነ ተፈጥሯዊ ቀማመጥ የሚያምር ነገር ነው ያለው። ይሄን ለመስራት ነው ዛሬ እዚህ የተገኘ ነው። ትናንት ነው የመጣ ነው። 8 ክሩ እዚሁ አድሯል። በጣም በሚያስደስት ሁኔታ ነው እየተሰራ ያለው። አሪፍ ነገር እንደሚሆን ተስፋ አድርጋለሁ። ይህ ኢትዮ ማጂክ ፒክቸርስ ነው። በአለም ብሎም በሀገራችን ያሉ ባህል እሴትና ልማዶችን በዚሁ ቻናል ይቃኛሉ። ቻናላችንን ሰብስክራይብ አድርገው ቤተሰብ ይሁኑ። ባዩት ነገር ከተደሰቱ ላይክ ገሽተው ለጓደኞቻቸው ሼር አድርገው ያበረታቱን። የደወል ምልክቱን መጫን አይዘንጉ። ኢትዮ ማጂክ ፒክቸርስ። እንግዲህ በግ በመግዛት ላይ ያለን ሰዎች ነን። እንግዲህ እስቲ እባክሽ ሰሪና ሲምንት ያለ ስለበጉስ ምን ልበል? እነሱ ናቸው የሚያጠፉት። እሺ ደሞ እቺኛው ግን ታምራለች። እቺኛው ታምራለች። ስንት ናት እቺኛው? ምን ለክሊፕ ክሊፕ ላይ ልናሰራት ነው እንዴ? ታምራለች ማለት ነው። ልንበላት እኮ ነው። ትልቅ ነች ሳሪ አትበላም። ፍየሌላችሁ ያ ነ ያ ነው የሚሮጠው። ብቻው ነው የሚሮጠው። ብቻው ነው የሚሮጠው። እዛ ጋር ያኛው አለ ያኛው አለ። አረ እንዴ ገንዘብ ገፎረው ነው ነው ካሜራ መዳና ነው ገፋ ገፋ ቢው ገፋ ቢው ገፋ ቢው ተገኝቷል። ገብሬ ነው ወሬ ነው ዞላ ዞላ ያነሳው ግማሽ በግ ይላሳ እንዴት ነው እንዴ በምን እንት ነው ይሰራል ደምጣሽ በሩ ምስማማ ነው ግን ዞላ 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 ያስፈራራ ነው ማለት ነው ያ ለምን ደም በደም ማጥቱ አይደለም ግጥሙ ማለት ሲጠፋብኝ ታገዘኛለህ አረ አብሽ አርቄ ፈልስፋ አ እሺ ሰጥቶ ታድስ ወረት ይሰርካለ ምን ተፈደው መጀመሪያ አላሽ ላብራለ ዝም ብዬ ሰውት ነው ጀምርላ መጀመሪያ መጀመሪያ ማሜ ባካለ ግጥልም ሰው መላክ አይደለም ግባ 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 አንተ አትሪም እሺ አረለ ማሜ ከሰፈሰን እሺ ከት ይበትላትሽ ከፈት ከፈት እሺ በርስ አዎ አብሪ አሪፍ ነው አይ እሺ ከት Bye!
ወጣ ወምጣ ይመች ይመች እንጂ መጥፋት ነበር አሸናፊ በዝብ ድምጥ ነው ሳቱ ገና ስለሆነ እኮ ሳቱ አዎ ገና ከተለ ውድድሩን በሹፌራችን ወይስ በረዳትነታችን እስቲ ውድድሩን አንድ ሰው ተረኛ እሱ አይ ስማ አንድ ሰው እንትና ሲባል መስፈን አለበት ወደኋላ እሺ ድስፈን አጉል ተቆራይቶኝ ኃይለኛው ትዝታሽ ኃይለኛው ትዝታሽ ኃይለኛው ትዝታሽ ትልና ግን ነው ማቆም ሳንዝም ብላ ነው አዎ ማቆም አቁም ሳይባል አይቆም ቴንሽን መፍት አሸበር ገዳዬ አዎ ገዳዬ አይናማ ገዳዬ አሃ ገዳዬ ካሜራ ክሩ አንዳችን ከሪና ከፍሬዘርና ከዳይት እኛን ወክሎ እንግዲህ ያቀረቅልንና ዳይት ካሜራ ይዟል ስለዚህ አንተ ደግሞ አቶስን አንድ ሰው ነው እንትን ወክሎ እኔ ማንና ማን ነው ቅይል ዘፍን ሁሉሽም ሁሉም ይደርሳል ኧረ ሰጠዋለሁ አዲስ ጭው ያለኝ እሺ እንደወረደ አይ እንደወረደ ላይቭ ነው ማለት ኦንላይን ከገቡ ከገቡ እንደወረደ እሺ እሺ እና ሴትዮ ሰውዮ እንዴ ወስን ሴትዮ አንቺ ወስን ይቅርታ እግር የለም ምን አረኩኝ እግር የለም እግር ተቀንሶ እሺ እሺ ቀድሎም ታስጠፍብኛላችሁ እግር ምናም ገረመ ነው ይላችሁ እሺ ቋፍ ላይ ያለው አምን ዘይማ ነው እንደሰራው እሺ ልጅዮ አባቱን በጣም ያስቸግራል ማለት ነው ቆይ ቀልድ ነው ተረት ነው ልጅ ለምን አይ ስነ ስርዓት እስኪ ሁሉም ጋር ይደርሳል ሁሉም ጋር ይደርሳል አንድ ሰው የነበረ ሲልኩ ነው እኔ እሺ ቆይ ጨርሰው እሺ የገነባ ነው ካራክተራይዜሽን እሺ ካራክተራይዜሽን ላይ ነው እሺ ወይ ከክላይማክስ ጀምርልን አረ ችግር የለም ነው አንዴ አንዴ የጆርዳና ኪሽና ሾውን ስፖንሰር ያደረገች አካባቢያችን ከሚገኙ ልዩ ልዩ ነገሮች ከቃራ ሽንኩርት ዘይት ምን እንደሆነ አላውቅም ከለሩ እንትን ነው ለታዴ ያስፈልገዋል ከኛው ጋር ነው የምትቀላቀየው አብረን ፈት ነገር ይሳሉ እንደዚህ እስኪ አብራበት አንዴ ስጋው ነው እንዴት ያለግሩ ፕሮግራማችን ራስ ቢበስ ላይ ይችላል እሺ በጣም አርካሚ ጉዞ ነበር። ዴቪ ተሻለ? ሰላም። አይ ካሜራ ማለት ነው ተሰብራ ነው። አይ አይ ያላችሁ። አይ ምንም ፍሬዘር እንዴት ነው? እቺው ሳይሰራ ሁለቱም ዘጠኝ ተፈጥሮ ግን ተፈጥሮ ፊት ለፊት ማግኘት መቻላችን ያሉ ነገር አልተም በጣም አስደናቂ ቦታ ነው የሚገርም ተፈጥሮ ነው ያለው ነው ሰክነው የውንጭ ምዝብ በጣም ተባባሪ ኩሩና በጣም አርቲስት የሆነ ህዝብ ነው በጣም አመስግን እናልፋለን አሪፍ ቆንጆ ስራ እንደሆነ እንገምታለን ስራውን ደግሞ እናንተ ልጅ አመሰግናለሁ ካሜራ ባይ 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 ባይ
በጣም ገራሚ ጊዜ ወጪ የመቻቹ You have to talk something. ማሚ የንቀርጻን እየተመለስን ነው ጋይስ በጣም አድካሚ ጉዞ ነበር እስገር እስጥልት ሰርፕራይዝ ለግርሜን ማይታሰብ ነው ለየት ያለ ነገር ነው ከመነሻችን ጀምሮ እስከ መረሻችን ድረስ በጣም ብዙ አድካሚ ነገር ነበር አስቸጋሪ ተውረዶች ነበሩ ቻሌንጃችን እንግዲህ ይሄን ይመስላል እንደምታዩት መኪናው ሞልቷል ህዝቡ እዚህ ተትረፍርፎ ቆሟል እንግዲህ እና በጣም ደስ ብሎኛል ወዳችኋለሁ አሪፍ ስራ እርግጠኛ ነኝ በቃ አሚ ይህ ትሩ ለከፈለው መስዋዕትነት አሪፍ ስራ ሰርተን ለክሩ ማስተዋሻነት እንደምናውለው ተስፋ አደርጋለሁ ማምዬ ወጥቶ ደግሞ ሰው የዚህ ሁሉ ሰይፈርት ደግሞ ወጥቶ ህዝብ ጋር ደርሶ ህዝብ እንደሚወደው ተስፋ አደርጋለሁ አሪፍ ነገር ነው አብራችሁ አብረን አያለሁ አሁን መጣ ይጀምራ አንደኛ ያንተ ትሪ መንገደው ስለዋል እኮ ሲጀምር ለማውራት ለኮንዲሽን የሚበቃው እንግዲህ ያንተ ነው ብዬ ነው ማለት ነው አረ በጣም ይመስለኝ አብዞ ካንዲ ጎርፍ በኋላ ይመስለኝ ወንዙን ጋራውን ሸንተረሩን ነው በአለም ብሎም በሀገራችን ያሉ ባህል እሴትና ልማዶችን በዚህ ቻናል ይቃኛሉ ቻናላችንን ሰብስክራይብ አድርገው ቤተሰብ ይሁኑ ባዩት ነገር ከተደሰቱ ላይክ ገሽተው ለጓደኞቻቸው ሼር አድርገው ያበረታቱን የደወል ምልክቱን መጫን አይዘንጉ ኢትዮ ማጂክ ፒክቸርስ